አንተን የሚጠባበቁ በጣም ብዙ አሉ። ቆም ኤዥያ ኤዥያ ሀገር ላይ ያሉ ሰዎች ኤዥያውያን ገባ ከኤዥያ የሚመጡ አንተ ተሰራ ነበር እዛ ቦታ ላይ ወገብህ ስፓይናል ኮርድ መቆም እንዳይችል ሰውነት ፌል እንዲያረግ አልክም አንዳንዴ ይከዳሃል አልክም ይሄድክ ይከዳሃል መንዳት ሁሉ አትችልም እግዚአብሔር ዛሬ ወንበሩን የጠላትን ገለበጠ አሜን ለርዳጋና ሳቲባራ እግዚአብሔር እንደዚህ ላል የማታስበው በደንብ ያዝ የማታስበው አሜን የማትጠብቀው የሚያሳርፈን ስራ አሜን ለምናል አይደል አሳርፈኝ አይደል አዎ እግዚአብሔር እንደዚህ ያደርጋል የማይጠብቀው ይሁን የማይታሰብ አሜን አዲስ የሥራ በር አሜን ሃሌሉያ አሲያ የኔም ብሎ የሚገባ የለም በኢየሱስ ገባን ገባውበት ያለ ሰው ያጨብጭብ እንዴ ለምሳሌ ሰው ያልነካው በሰው አይን ያልታየ እግዚአብሔር ብቻ ያዘው ዲዛይን እንዳለ ታቃላችሁ ታቃላችሁ የኔ ዲዛይን በሉስቲ እግዚአብሔር እጅ ላይ ነው ያለው እግዚአብሔር እጅ ላይ በሰው የተጀመረ በሰው ይዘጋ ሰው የጀመረው ሰው ፌል ያደርጋል እግዚአብሔር የጀመረውን ማንንም አይዘጋ ለኔ በር ተከፍቷል ለናንተ አላውቅም እኔ ግን ለእግዚአብሔር ክብር ሰጣለሁ አሜን አለ ይሁንለት እግዚአብሔር ሊረዳህ መጥቷል ሊረዳህ ከኤዥያ ኤዥያ ሀገሮች አብረው ይሰሩ ነበር ብዙ ሰዎች ነው አብረው የሚሰራው ብዙ ናቸው ካምፓኒ ውስጥ ነው ካምፓኒ ውስጥ ነው ትልቅ ካምፓኒ ትልቅ ነው ለካፕሮ ሳታን እግዚአብሔር በዚህ ካምፓኒ ውስጥ ያለውን መርገም ሲሰብራል አሜን በጣም የሚገርም እዛ ካምፓኒ ውስጥ የኢሉሚናቲ መንፈስ አልክ ነው መስራት አቅቶኝ አቆም በጣም ኃይለኛ መንፈስ ስራ አለ እግዚአብሔር ዛሬ ገለበጠ አጨብጭብና ለጌታ ክብር እሺ ፈረሰ በላንዴ ኢሉሚናቲ መንፈስ ዛሬ የተወጋ ይሁን ለሰላለም ይወጣ በጣም የሚገርም በጣም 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 ብዙ ብዙ ሴት ከሴት ወንድ ከወንድ የተጋቡበት ሰፈር ውስጥ ነው ያለው እግዚአብሔር እርቶ ነው ያቆመ ስለዚህ መንፈሱ ስፒሪቱ አንተን ሽባ አርጎ ለማስቀመጥ ዊልቸር ላይ ለማስቀመጥ እግዚአብሔር ምስክሬ ነው ከኢትዮጵያ ሳይወጣ በርትቶ ይሄዳል አለ አሜን ዛሬ ማታ በርትቶ ይሄዳል አሜን ጉልበታ ግንጭሽ ትሄጃለሽ መናፍስት ዓለም አንዴ ቃል ስታወጡ አሜን ማን ኦፍ ጋድ እግዚአብሔር ቃል ስታወጣ ይመጣዋል እሺ ፈረሰ በሏል ፈረሰ አሁን እኔ እዚህ ያለሁት ለምሳሌ አሁን እሱ ኒውዮርክ ቢሆን አንዴን ያለው ፍሎሪዳ ልጅ ፍሎሪዳ ፍሎሪዳ ይሄ መዝናኛ ምናምን ጃክሰንቪል እሚገርም ይሄን ሀገር የጠራሁት ከኒውዮርክ ጋር የሚገናኝ ፍሎሪዳ ጋር ያለ መናፍስ አንተ ሊያጠቃ አንተ ኪዳን አለብህ ኪዳን አለብህ ልክ ነው እግዚአብሔር ቢለቅና ቢረዳ ማስተማር ትችላለ ልክ ነው እግዚአብሔር ዛሬ ያዘውን መንፈስ ገለበጥኳለ አሜን ኢሉሚናቲ መንፈስ ተወጋ እስቲ ፈረሰ በለው አንዴ ፈረሰ በጣም የሚገርም የመጀመሪያ ጊዜ ውስጥ ግርን ያቃጠለ አው እዚህ ጋር ልክ ነው አሁን እዚህ ጋር ልክ ነው ፊናቶራ አጨብጭብና ለጌታ ክብር ፍራሼላ ታካንያስ እስቲ ፈረሰ በለው አንዴ ፈረሰ አንድ ሰው ዛሬ ግን በእግዚአብሔር ተይዟል አሜን እኔ አልፈራም የሚል አሜን ይበለኝ በሄርክበት ሁሉ ድል የሚሰጥ እግዚአብሔር እጅ መታለች እሱ ይዞ ያቆማል ና እግር ላይ ነው የተሰራው ፕራቲካላስ ሃያኛ አመቴ ነው አሁን ያ ካምፓኒ ለሁለት አመት ምናምን ሊሆነኝ ነው እና ከሰራዎቹ ካምፓኒዎች እዛ ስትራግል ሆነብኝ በቃ አልቻልኩም ቻሌንጅ በጣም ቻሌንጅ ነው እግዚአብሔር ገልጦ አይለኛ የመናፍስት አሰራር ይሄ ወንድ ሴት ምናምን አዎ አየሁ እና ይሄ አየሁ ተገለበጠ ዛሬ አሜን አቤት አቤት ተገለበጠ ዛሬ ከጓዳሽ ይሄ አርመጥማጭ መንፈስ ተመቷል ሰፈር ለሰፈር የሚያሯሩ ተወጋ እስቲውና ፈርሷል በለኛል ፈርሷል በጣም የሚገርም ትዳር አለ አይደል አለ ትዳር አለ ቻሌንጅ አለ አደገኛ ከውጭ ወደ ቤት ይገባል ተከትለው ሲገባል ትንሿ ነገር ታበሳጫል በጣም ትንሿ ወደ አይደለም በኋላ ደግሞ የመቆጨት መንፈስ ቅዱስ ወቀሰ እግዚአብሔር ምስክሬ ነው እዚሁ ተቀብሯል አሜን ያንቺ ጠላ ዛሬ እዚሁ ተቀበረ እኔ አንድ ሰው ጊዮን ላይ ጠላቱ የተቀበረለት አለው እኔ ነኝ አለ አሜን ይበለኝ እስቲ ጠላቴ ተቀብሯል በሏን ጠላት ተቀብሯል
ቀበቶ ላልቶ ያለው ቀበቶ ላልቶ ያለው በመንፈሴ ነው ማየው ይሄ ግውዙ አይደለም የሚታየው ቀበቶ አይደለም ግን ቀበቶ ማለት እምነትን ቀበቶ ማመን እስከሚያቅት ድረስ እምነትን ፍትሽ የሚያረጉ ነገሮች እየተደራረቡ ሲመጡ አለ አንተ አሁን ትሞታለህ የሚል ጠላት በጣም ብዙ ነው ያለው ልትሞት ነው ትግል ነው ልትሞት ነው ይላሉ ጠላቶች ልትሞት ነው እኔ ደግሞ እግዚአብሔር ምስክሬ ነው በጭንቅላቱ ላይ ብርሃን ሲበራል አሜን አናተህ ላይ አሜን አናተህ አሜን እግዚአብሔር ዛሬ ብርሃኑን ይክተትባት ቀጥታ የውል ቀጭን ብርሃን ገብቶ ይሄንን አይምሮን ሲፈውሳል አጨብጭባቸው ይሄው አይምሮን ሲነካ አጨብጭበለ ጌታ ባይምሮህ ላይ የታወጀው አዋጅ አለን ጌታ ዛሬ ገለበጥኩት እዚ ተገለበጠ ባሉ የመጀመሪያ ውጊያ ሲጀምር አይምሮህ ነው ሚዝ በቃ ራስን እንድትስት ራስን እንድትጠላ በጣም ኃይለኛ የሆነ ቻሌንጅ ውስጥ እግዚአብሔር ዛሬ በጣም በግድ ነው የመጣው ነዚ ከኒውዮርክ ልመለስ ነበር 2 ሰዓት መንገድ ከሄድኩ በኋላ በኒውዮርክ ነው የመጣው አው ከሷ ጋር ከዚህ ጋር ነው የመጣው መንፈሱ ኒውዮርክ ላይና የሚገርም ነው ፍሎሪዳ የሚባል እግዚአብሔር ይገስጽ መስራት እየቻልክ ብዙ ነገር አላረክ ብዙ ሰርታል አዶ ልክ ነው ማይ አዶ እዚ እጂ ያገኛ ግን ማድረግ አልቻልክ ሰላቢው ተመታ አሜን የነጭ ሰላቢም አለከው አንተ አሜን አትን ተመቷል አቤት የነጭ ሰላቢ አለ ያንተን ገንዘብ የሚበላ በኮምፒውተር የሚበላ ከባንክ ቤት ባዶ የሚያደርግ ወጋው እስቲ ወጋው በሉ አንዴ ወግቸው እስቲ ይፍረስ በሉ አንዴ ዛሬ ተፈውሳል ሲጋውን ዛሬ ምንም ነገር የለም የእግዚአብሔር ሴት ፈቀደም ጸልያለታለች እኔ ደግሞ ዛሬ ጸልያለሁ ከኋላ ሰው ቢኖር ደስ ይለኝ እጃችሁን ዘም ንፋስን ጠራው የእግዚአብሔርን ንፋስ ምርኮስ ይመለሳል አሁን ነው አሁን ጠብቁ አሁን የእግዚአብሔር መንፈስ አሁን ሳት አሁን የእግዚአብሔር ሳት አሁን የእግዚአብሔር ኢዩ ሳት አንድ ጠብቁ ቻው ሳት አንድ ያዝጄን ሳት Yes, ምርኮ ተመለሰ ያዙት እሳት አጨብጭበ ለጌታ ክብር እሳት ሚገርም ነው ተመልከቱ አሁን የለም መርገም የለም በሉስ አሹ መርገም የለም በሽታ የለም ፌላ ራዲያስ እግዚአብሔር ፌላሪቲን ሁሉ መጥቷል አሜን ዝጋመ ማለ ዛሬ ተገለበጠ አሜን ቼክ አርግና ሳት መስክር እንዳትይ አልሄድም አዲስ በር ገና ግዚያ አለኝ እኔ አዲስ በር አሜን መልካም ሆኗል አጨብጭባችሁ